ከፍተኛ የትምህርት ተቋማት እንደ ኮቪድ-19 ኮሮና ቫይረስ ያለ አስቸጋሪ ወረርሽኝ መጥቶ መደበኛ የአገልግሎት ስራዎቻቸውን ለመከወን ሳንካ ሲያበዛባቸው የችግር መፍቻ መላል መዘየሩም ከነዚህ ማዕከላት እንደሚመጣ በርካታ የፈጠራ ስራዎች ማይ ናቸው። በኢትዮጵያ ካሉ አንጋፋ ከፍተኛ የትምህርት ተቋማት መካከል ከቀዳሚዎቹ ተርታ የሚመደበው የሀዋሳ ዩኒቨርስቲ የኮሮና ቫይረስ ቢከሰትም ተማሪዎቹን በቤታቸው ሆነው የእውቀት ድግሳቸውን የሚቋደሱበት በቴክኖሎጂ ታገዘ ስራውን ሲከውን ስለመሰንበቱ ያነሳል። ስቱደንት ኢንፎርሜሽን ሲስተም የምንል የተማሪዎች የራሳቸው ከዩኒቨርስቲ ጋር የሚገናኙበት ልዩ ኮድ አለ። በሱ መሰረት የተማሪዎች መረጃ መረቡ ሁሉም ነገር እንደርሶ ይደረጋል። የቲሞኑ አክሰስ ማድረግ ይችላሉ ዩኒቨርስቲ ላይ ያሉት ነገሮች። አንዱ ካስተማርን ነገር የዲጂታል ቴክኖሎጂዎችን የመጠቀም አቅማችንን ጨምሯል። ቀደም ሲል ኮቪድ ከመምጣቱም በፊት ከአራት አመት በፊት የጀመርነው የኢንፎርሜሽን ሲስተም ነበረን። የስቱደንት ኢንፎርሜሽን ሲስተም ዴቨሎፕ በዩኒቨርሲቲ ባለሙያዎች እየተሰራ ያለ እሱ በዚህ አመት በተለየ መልኩ በጥሩ ሁኔታ ማቹር እንዲያደርግ ዴቨሎፕ እንዲያደርግ ያደረግንበት አመት ነው። ቴክኖሎጂው ለተማሪዎቹ ትምህርታቸውን በኦንላይን ሆነው እንዲከታተሉ ከማስቻሉም በላይ መምህራኖችም ስራዎቻቸውን በአግባቡ መከወን ስለመቻላቸው ለመከታተል አመች እንደነበረም ዩኒቨርሲቲው ያነሳል። መምህሩ ያንን የሚሰጠውን ትምህርት ስለመላኩና ለመላኩ ቼክ የምናደርግበት ሶፍትዌር አለ። እያንዳንዱ መምህር በቤቱ ነው፣ ዩኒቨርሲቲው ውስጥ የለም፣ ግን በቤቱ ሆኖ ለተማሪው ዩኒቨርሲቲው ኢንተርኔት ከሌለው ዩኒቨርሲቲ መጥቶ ኦንላይን ይጭንላቸዋል። በዛ ለተማሪ እንደርስ ካላደረገ ደግሞ ይሄንን የሚከታተል ሶፍትዌር አለ። ስለመላኩ የምናረጋግጥበት ሜካኒዝም ሶፍትዌር አለ። ያላኩም ነበሩ ደሞዛቸው እስከሚይዝ አርገን በዛ መስረት መምህራኖች እንዲልኩ አስደርገናል። በተለይም ቴክኖሎጂው በዚህ ወቅት እንዲዳብር መደረጉ ደግሞ በወቅቱ የኮሮና ቫይረስ የመማር ማስተማር ሂደቱ ላይ ላደረሰው ችግር ምላሽ ለመስጠት አስችሏልም ተብሏል። በተለይ በዚህ አመት ማቹር በማድረጉ ይሄ ሲስተም መምህራን ለተማሪዎቻቸው አሳይመንት ሲስተሙ ላይ አፕሎድ ሲያረጉ ለዛ ኮርስ የተመዘገቡ ተማሪዎች ደግሞ ኢንስታንትሊ ያዘር ሳይድ ይሄንን እንዲያገኙ የሚረዳ ሲስተም ነው የተሰራው። ስለዚህ ተማሪዎቹም መልሳቸውን በዛው በአሳይመንቱ በሲስተሙ የአሳይመንቱን መልስ መስጠት የሚችሉበት ቴክኖሎጂ አለን። በእርግጥ ያደጉ ሀገራት ቴክኖሎጂን ችግር ሲመጣ ብቻ ሳይሆን በማንኛውም ወቅት የመፍጠርና ወዳጃቸው ማድረጉን የተካኑበት ቢሆንም የኮቪድ መከሰት ይዞት ከመጣው አወንታዊ ጎን ውስጥ ኢትዮጵያውያንም ቴክኖሎጂን የችግር መፍቻ ለማድረግ የሄዱበት መንገድ ለቴክኖሎጂ መቅረብ እንድንችል አድርጓል ብሏል ዩኒቨርሲቲው። ኮቪድ በመምጣቱ አንዳንዴ ችግሩን አስተምሮናል። በተለይ ከቴክኖሎጂ ጋር እንድንታወቅ ብዙ አግዞናል። ስለዚህ ቴክኖሎጂዎችን በመጠቀም ተማሪዎችን ማድረስ የሚቻልበት ስራዎችን ማስራት እንደሚቻልበት ብዙ ስብሰባ አዲስ አበባ ከምንመላለስበት እዚህ ሆነን በደንብ እየተከታተልን ነውና ከዛ ስናል በጣም ከቴክኖሎጂ እንድንላመድ በማድረጉ እንደ ፖዚቲቭ ነገር ነው የሚቆጠረው። የኮሮና ቫይረስ መከሰት ሳይደናግጠን በሙከራ ደረጃ ቢሆንም የሄድንበት የቴክኖሎጂ መንገድ መልካም ውጤትን አሳይቷል የሚለው ዩኒቨርሲቲው ከኮሮና በኋላም መቀጠል ያለበትና የመማር ማስተማር ሂደቱ ላይ እንደ አማራጭ መንገድ ለመጠቀም ከውሳኔ ላይ እንዲደረስ ያደረገ ነውም ተብሏል። ቀጣይም ይሄንን ዘዴ ተከትለን ሌላው አማራጭ ማለት ነው እንደ አማራጭ ወስዶ ድሮ በካል ተገናኝቶ ብዙ ነገር የሚደረግበት በርግጥ የኛ ማብራሪ ሲስሩን በጣም ከፍተኛ ስለሆነ በእንደዚህ አይነት ነገር ሰፋ ያለ ትኩረት ነው የምንሰጠው። ትልቅ ተሞክሮ ነው የሚሆነው። ኮቪድ-19 ቫይረስ ወረርሽኙ ቢሄድም እንኳን ይሄ አሰራር ሲስተሙ ሁለቱን አንድ ላይ ብሌንድ በማድረግ የፌስ ቱ ፌስ የገጽ ለገጽ ትምህርት አሰጣጡና በኦንላይን የመጠቀሙን ነገር አንድ ላይ በማጣመር የመማር ማስተማሩን ሁኔታ የተሻለ የማድረግ ነገር ወደፊት ይቀጥላል ተብሎ ነው የሚታመነው።